በአዊዞን ጃዊ ወረዳ ፈንደቃ ከተማ በመቶዎች መከላከያ ወደ ከተማው ገብቶ አራትም ታንክ ጠምዶ ማንኛውም ግለሰብ መሳሪያቹን አስረክቡ ይላል ታላቅ የሆነ ሽብርን እየፈጠረ ይገኛል ስለዚህም የምንላቹ ጥልቅ ትንታኔ ይኖረናል በሌላ በኩል መንግስትም ጋዜጠኛ በላይ ማኔንም ከእስር እንዲለቀም ሲፒጂ አስጠንቅቋል አሳስቧል ካለበለዚያ መንግስት ጥልቅ የሆነ ችግር ይገጥመዋልም ተብሏል ስለዚህ መረጃ ይዘናል በተጨማሪም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኦሮሚያ ክልል በአርሲ ዞን አንዳንድ ወረዳዎችም በኦርቶዶክሳውያን ላይ የሚፈጸመውን ጥቃት በጥብቅም እንደምትወግዝ ገልጻ የጸጥታ ተቋማትም እየደረሰ ያለውን ጥቃትም እንዲከላከሉ ጥሪ አቅርባለች ቤተክርስቲያኗ መግለጫ ወጥታለች መግለጫውንም የምንቃኝ ይሆናል ሽመልስ አብዲሳም አስደንጋጭውን ንግግር ተናግሯል አማራውንም ዳግም እንዳያመነምን አድርገን ሙሉ ለሙሉ እንቀብረዋለን ዳግመኛ እኛ የሚፎካከር ትውልድም እንዳይፈጠር አድርገን አማራ ሙሉ ለሙሉ እናጠፋዋለን ብለዋል ስለዚህ ማስደንጋጭውን ንግግር እንቃኛለን በተጨማሪም ደግሞ የላስታ ላሊበላ ተደጋጋሚ የድሮን ጥቃት በጣም አሳሳቢ ሆኗል አሁን ላይ ከ50 በላይ ሰዎችም በላስታ ላሊበላ መገደላቸውም ነው የተገለጸው ከቆኑ ቀቀን ወደ ቀንም በርካታ የሆኑ ሞቶች እየሰማንና መንግስትም ድሮን በተለያዩ አካባቢዎችም እንደ ኖርማል መሳሪያ እየተጠቀመ ይገኛል ክብራትና ክብራን እስከ ቪዲዮ መጨረሻ አብራችሁን ከቆያችሁ እኛንና አርስቱ ላይ ሊያልጠቀስኳቸውን አጓጊ ሰበር ትኩስ መረጃዎችን በዝርዝር በጥልቀት እንታኒ ማስቀኛችሁናል ቻናሉ ግን አዲስ ከሆናችሁ ሰብስክራይብ እንዲሁም ይሄን ቪዲዮ ላይክ እና ሼር በማድረግ ከጭቁኑና ከተገፈ ያማራ ህዝብ ጎን መሆናችሁን አሳዩን ኮሜንት ላይም ድለፋኑ ፋኑ 4 ኪሎ ይገባል ይላችሁ መልካም ምኞታችሁን አስፍሩ ከኛ ጋር መልካም ቆይታ ይሁንላችሁ ወደ መጀመሪያው ዝርዝር መረጃ ሳመራ በአዊ ዞን ጃዊ ወረዳ ፈንደቃ ከተማ አሁን ላይ ከመቱ የሚበልጡ መከላከያ ሰራዊት ወደ ከተማው ገብቶ ህዝብን ያሸበረ ይገኛል በርካታ የሆኑ መሳሪያዎች ገብቷል አራት ታንክ መከላከያ አጥምዷል ማንኛውም ግለሰብ መሳሪያቸውን በአስቸኳይ አስረክቡ ይላል ሽብር እየፈጠረ ይገኛል ላልሰማ አሰሙልኝ የተለያዩ የመንግስት ተቋማት እንዳይከፈቱ ይላልና ተማሪዎችም ወደ ትምህርት ቤት ድጋሚ እንዳይመጡ በማለትም ጥልቅ የሆነ ሽብርና ውጥረት በአዊ ዞን ጃዊ ወረዳ ላይ መስፈር ነው አንድ ሪፖርተር ይነገለኝ በሌላ በኩል ደግሞ መንግስት ጋዜጠኛ በላይ ማኔን ከእስር እንዲለቅ ሲፒጂ ጠይቋል ጋዜጠኛው በአማራ ክልል ካለው ጦርነት ጋር በተያያዘ በሚሰራቸው ዘገቦች ምክንያት ታስሯልም ነው የተባለው መንግስት ጋዜጠኛ በላይ ማኔን ከእስር እንዲለቅ ሲፒጂ ጠይቋል የኢትዮ ኒውስ ጋዜጠኛ በላይ ማኔ ህዳር 3 ቀን 2016 ዓ.ም ምረትም የጸጥታ ክልሎች 4 ኪሎ በሚገኘውም ከቢሮ አካባቢ እንዳሰሩትም የሥራ ባልደረቦቹና ባለቤቱ ተናግሯል የጋዜጠኞችን መሽት ተማጓትም የሆነው ሲፒጂ ባወጣው ሪፖርት ጋዜጣ በላይ ከታሰረ 3 ሳምንት እንዳለፈውና እስካሁን ፍርድ ቤትም እንዳልቀረበ አስታውቋል የሲፒጂ ሰብሳሃራ አፍሪካ ተወካዩንም ሙቶኪ ሙሞ እንዳሉት በኢትዮጵያ ጋዜጠኞች የመስራት ነጻነታቸው መጎዳቱንም ነው የተናገሩትም የኢትዮጵያ ባለስልጣን ጋዜጠኛ በላይ ማኔን በአስቸኳይ ያለ ምንም ቅድመ ሁኔታ ከእስር እንዲለቅ ሲፒጂ አሳስቧል እንዲሁም የኢትዮጵያ መንግስት የጋዜጠኞችን እስርም እንዲያቆምም ሲፒጂ በድረገጹ ላይ ባወጣው መግለጫ ላይ ጥሪ አቅርቧል የጋዜጠኛ በላይ ማኔ ባለቤትም በላይነሽ ንጋቱ ባለቤቷ አንድ ጊዜ ከታሰረበት ፌደራል ፖሊስ ወንጀል ምርመራ ቢሮ ሄዳ እንደጠየቀች የተናገረች ሲሆን በአማራ ክልል ከታወጀው አስቸኳይ ጊዜ አዋጅ ጋር አያይዘው እንዳሰሩትም ነግሮኛል ማለቷም ተገልጿል ኢትዮ ኒውስ የተሰኘው የሚዲያ በአማራ ክልል ያሉ ኔቶች በስፋት የሚዘግቡ ሚዲያዎች መካከል ዋነኛው ሲሆን የጋዜጠኛ በላይ ማኔ እስርም ከዚህ ጋር የተያዘ ሊሆን እንደሚችል ተገልጿል የፌደራል መንግስትም የክልሉ ልዩ ኃይሎችን ዳግም ማደራጀት በሚል አማራ ክልል ልዩ ኃይልን ካፈረሰበትም ካሳለፍነው ሚያዝያ ጀምሮ በክልሉ ጦርነት ተቀስቅሷል በመንግስት የጸጥታ ኃይሎችና ፋኖ ታጣቂዎች መካከል እየተካሄደ ያለው የጦርነት መስፋፋቱን ተከትሎ የክልሉ ኔታ ከአቅሜ በላይ ነው ማለቱን ተከትሎ ካሳለፍነው ሐምሌ ወር ጀምሮ ለስድስት ወራት የሚቆየ አስቸኳይ ጊዜ አዋጅም በህዝብ ተወካዮች ምክር ቤት ተደንግጓል አሁን ላይ በክልሉ ሰላምና መረጋጋት እየሰፈነ መሆኑንም
منغست بيغلصم ببركاتا بوتوش لاي طورنت يتكيدنا يترانسپورت انكسقاسيم اهونم درس مستغاغور لاي موناچوم نيتغلصو انديهم بليلاو مرجاچن የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኦሮሚያ ክልል በአርሲ ዞንም አንዳንድ ወረዳዎች በኦርቶዶክሳውያን ላይ የሚፈጸመውን ጥቃት በጥብቅም እንደምትወግዝ ገልጻ በጸጥታ አካላት እየደረሰ ያለውን ጥቃትም እንዲከላከሉ ጥሪ አቅርባለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክም ጠቅላይ ጽሕፈት ቤት በአርሲ ዞንም በሹርካ ወረዳ በሶሊ ሚካኤል በዲገሎ ማርያም በሮቤ እንደቱ ደብረ ምጥማቅም ማርያም ቤተክርስቲያን ላይ በተለያዩ ጊዜያት 36 ኦርቶዶክሳውያንም በደረሰባቸው ጥቃት ህይወታቸው ማለፉን ባወጣው መግለጫ ላይ አስተውቋል። በዚሁም ጥቃትም በሶሊ ዲግሉ እና ጢጆለቡ በተባሉ ቀበሌዎችም 28 ኦርቶዶክሳውያን ከየቤታቸው ተለቅመው መገደላቸውን ከነዚህ ውስጥም 7ቱ ሴቶችና 21 ወንዶች መሆናቸውን መተውቁን ያመለከተ ሲሆን በዚህ ጥቃት ምድሚያቸው ከ70 አመት አዛውንትም እስከ 28 ቀን ጨቅላ ህጻናት እንደሚገኙበትን ይጠቆመው በተጨማሪም በዛሬው ለተም በዲገሉ ማርያም ቤተክርስቲያን 5 ኦርቶዶክሳውያን መገደላቸውና የ3 ኦርቶዶክሳውያን ቤት መቃጠሉን ያሳወቀው መግለጫው ከዚህ ቀደም በሮቤ አንዲቱ ደብረ ምጥማቅ ማርያም ቤተክርስቲያን ባለ ማርያምን አክብረው ወደ ቤታቸው በመመለስ ላይ የነበሩ 3 ኦርቶዶክሳውያን ጨለማን ተገንባደረጉ ነፍሰ ገዳዮች መገደላቸውን ጽፈት ቤቱ አስተውቋል። የሀገረ ስብከቱ የሥራ ኃላፊዎችም ከመንግስት የጸጥታ አካላት ጋር በተደጋጋሚና ሆን ተብሎ በሚፈጸመው የኦርቶዶክሳውያን ጥቃት ዙሪያ በጋራ እየሰሩ እንደሚገኙ የገለጸው ጽፈት ቤቱም በዚህ አይነት የጥቃትም ተግባር ላይ ተሰማርተው የሚገኙ አንዳንድ አካላት ላይ መንግስት በኩል የማያዳግም ርምጃ ለተወሰደባቸው ሀገረ ስብከቱ በላከው ሪፖርትም ማረጋገጡን አመልክቷል። ይህ አይነት ሃይማኖት ተኮር ጥቃት በመእመናን ላይ መድረሱ አግባብነት የሌለው እምነትን በነጻነት የማራመድ መንግስት ወይም መብትን የሚጥስ ነው ያለው መግለጫው መሰል ህገወጥ ጥቃትን ለመከላከል ሁሉም የሃይማኖት ተቋማት መብቶቻቸውን ተቋማዊ በሆነ መንገድ ማስከበር እንዲችሉ ያቋቋሙት የኢትዮጵያ ሃይማኖትም ተቋማት ጉባኤ ድርጊቱን በመወገዝ ችግሩ ከመሰረቱ እንዲፈታ ከሚመለከታቸው የመንግስት ኃላፊዎች ጋር በመነጋገር መፍትሄ መፈለግ ሲገባው በዝምታ በማለፉ ቤተክርስቲያን ከፍተኛ ቅሬታ እንደተሰማተም ነው የገለጸችው። በሌላ በኩል ደግሞ አንድ አስደንጋጭ መረጃ ተሰምቷል። ሽመልስ አብዲሳ አንድ ንግግር ተናግሯል። ንግግሩ በጣም አስደንጋጭ ነበር። ንግግሩም አንድ ህዝብ በማንነቱ ላይ እንዲህ አይነት ያፈጠጠ የዘር ማጥፋት ወንጀል ለዚህም በተቋሚ ፓርቲ ወይም አሊያም እዚህ ግባ በማይሉት መንደርተኛ ሲሆን ሀገር ያስተዳደረ ካለ ቡድን በጋህር ሲታወጅ ምንም ነገር አልተፈጠረም ብሎ ሊታለፍ የሚገባው ጉዳይ አይመስለኝም። እዚያ ባለፈው 5 አመታት በኦሮሚያ ምድር አማራ የተጨፈጨፈበትና የተፈናቀለበት ዋናው ጉዳይም ሆሞጂኒየስ የሆነ ክልል ለመፍጠር በተሰራ የፖለቲካ ሴራ በክልሉ ባለስልጣን እውቀናና ድጋፍ የተፈጸመ እንደነበረም ከጽሑፉ መረዳት ይቻላል። የአቶ ሽመልስ አብዲሳ ንግግር ኦሮምኛው ጽሑፍም በአማርኛ ተርጉመኗል። ራሱ የተናገረው ንግግር አሁን እኔ ተንተን አድርጌ የማቀርብላችሁናል። ይህንን ንግግርም ሽመልስ አብዲሳ አዳማ በነበረው የመከከር ጉባኤ ለኦሮሞ ምሁራን ያስተላለፈው መልእክት መሆኑ ይታወቃል። ያለውም ንግግር እንደሚከተለው ነው። ከህዝብ ቁጥሩ ጋር በተነሳው ጥያቄ አንድ ሁነት ልንገራችሁ። ኦሮሞ በቁጥሩ ትልቅና ሰፊ ነው። እዚህም ሰፊ መልካ ምድርን ሸፍኗል። በስነ ተዋልዶም ከሁሉም በተሻለና በፈጠነ እየሄደ ነው። ነገ ሀገሩም በእጁም ለማድረግ ግዙፍ ሆኖ እየሄደ ነው። እንደምታውቁት ዋናው ተገዳዳሪያችን በጦርነት ውስጥ ነው። ያው አማራው ማለቱን ነው። የስነ ተዋልዶን ፍጥነት ከሀገሪቱ ህዝቦች ሁሉ ያነሰ ነው። በቀጣይ አጭር አመታት ከሁለንተኝነት ወደ አናሶችም ተርተው ይወርዳልም። አሁን በበጥባጩ ክልል አዲስ ነፍጠኛ ይወለድም። የቆዩትም እየተዋጋናቸው ነው። እነሱም የጊዜ ጉዳይ እንጂ ይጠፋሉ። በቃ ምን አለፋችሁ ነፍጠኛውን እንደ ናንታጎምና ጀም ነው የምናደርጋቸው። ጦርነቱን በአጭር ስለማይቆምም በክልሉ አስከፊ ወባ ወረርሽኝ ረሃብ ይነሳል። ያኔኛ ቆሞ መሄት ነው የሚጠበቅብን። ኦሮሞን ሳያስፈቅድኛን ሳያስፈቅድ ስንዴም መድኃኒት ወደ ባህር ዳርና ጎንደር የሚያደርስ ማንም የውጭም ሆነ የውስጥ ኃይል ስለሌለ የሚያድናቸው አይኖርም። የኦሮሞ ስነ ተዋልዶ ግን እጅግ በተፋጠነና የተደገፈ መንገድ የሚቀጥል ይሆናል። ስለዚህ ያነሳችሁት ጥያቄ ከእውነታው ውጪ ነው ሲልም ተናግሯል። ይህ አስቡት። አሁን ሀገርን እያስተዳደረ ከሚገኝ የበላይ አካል የተተላለፈ መልእክት ነው። ይህ የህልውና ትግል ነው። ሁላችንም ተነስተን
ይህን አገዛዝ ለመጣል በአንድነት መረባረብ አለብን የዛሬው መልእክታችን ነው። ክብራትና ክብራን እስከ ቪዲዮ መጨረሻ ብራችሁን ስለነበራችሁ ምስጋናችን ከልብ ነው። በኋላ ላይ በሌላ ሰበር ትኩስ አዲስ ወቅታዊ መረጃ እንመለሳለን። ቻናሉ አዲስ ከሆናችሁ ሰብስክራይብ አድርጉ። ምክንያቱም ይሄ ቻናል በየቀኑ በየሰዓታቱ ልዩነት አዲስ ሰበር ትኩስ መረጃዎችን ያደርሳችኋል። ቪዲዮን ላይክና ሼር በማድረግ ከጭቁና ከተገፈው የአማራ ህዝብ ጎን መሆናችሁን አሳዩ። ኮመንት ላይም ደለፋኑ አንዋራት ኪሎ ይገባል እያላችሁ መልካም ምኞታችሁን አስፍሩ። በኋላ ላይ እንመለሳለን። እስከዛው ድረስ ቸር ቆዩልን።